ሰላም ሰላም ያጭርፊልም ቤተሰቦች በዛሬው ቪዲዮ ምዕራፍ 3 ክፍል 19ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከመላፋችን በፊት እስቲ ክፍል 18ን በትውስታ እንቃኘው። በባለፈው ክፍል ላይ ኤሌና ማትና ስቲቨን አንድ ላይ በመሆን ፊንን እንደገደሉት ከዛም ፊን ስለሞተ እሱ የቀየራቸው ቫምፓየሮች በሙሉ እሱ ከሞተ በሰዓታት ውስጥ እነሱም እንደሞቱና በዚህም ምክንያት አንድ ኦሪጅናል ቫምፓየር ከሞተ ኦሪጅናል ቫምፓየሩ የቀየራቸው ቫምፓየሮች በሙሉ ከኦሪጅናል ቫምፓየሩ ጋር የነሱም ህይወት እንደሚያልፍ እንዳወቁና ከዚህ በኋላ የትኛውንም ኦሪጅናል ቫምፓየር ላለመግደል እንደወሰኑ ተመልክተን ነበር። እናም ዛሬ የክፍል 19ን እይታ ስንጀምር በአላሪክ ሰውነት ላይ ተነሳውና ሌላኛው ማንነቱ እነ ስቲቨን ጋር ከነበሩት ኦሪጅናል ቫምፓየሮችን ከሚገሉት ዱላዎች መካከል አንደኛውን ስለደበቀው እነ ስቲቨን ችግር እንዳይፈጥር በመፍራት እቤታቸው ውስጥ ወደሚገኘው አንደኛው ክፍል አስገብተው ይዘጉበታል። ኤሌናም መጽሐፍቶችን እንዲሁም የሚያስፈልጉትን አንዳንድ እቃዎች በቦርሳ መልኩ አድርገው ወደ እሱ ጋር ይዛለት ትመጣለች። አላሪክም እሱ እዚህ ክፍል ውስጥ ከገባ በኋላ የተፈጠረ አዲስ ነገር እንዳለ ሲጠይቃት ስቲቨን እሷ ለዴመን የፍቅር ስሜት እንዳላት እንደጠረጠረና ይህንን ነገር ለማረጋገጥ አሁን ላይ ጀርሚ ወደሚገኝበት ከተማ ሄዳችሁ በዛውም ሮዝን ወደ ቫምፓየርነት የቀየራት ማን እንደሆነ እንዲያጣሩ እንደሚፈልግ ተነግሯለች። ሌላኛው ክፍል ላይ ደግሞ ዴመን ለስቲቨን አላሪክን እንዴትም አወጣቶ አንደኛውንና ኦሪጅናል ቫምፓየሮችን የሚገለውን ዱላ የት እንዳደረገው መጠየቅ እንዳለበት ይነግረዋል። ይህንንም እያወሩ እያለ ኤሌና ወደ እነሱ ጋር ትመጣለች። በዚህ ጊዜ ዴመን ያዘጋጀውንና ለጉዞ ይዞት የሚሄደውን ቦርሳ በመያዝ ሁለቱም ከክፍሉ ሲወጡ ተመለከተ። በሌላ በኩል ካርሎይን ደግሞ ወደ ትምህርት ቤት ስትሄድ ማትን ጨምሮ የቀሩት ተማሪዎች አንድ ፓርቲን አዘጋጅተውና ለፓርቲው የሚሆኑትን አንዳንድ ግብዓቶችን እያስተካከሉ ነበር። እናም ካርሎይን ያቀደችውና እንዲዘጋጅ ፈልገ የነበረው ፓርቲ በ1970 ዓ.ም የነበረውን የዳንስ ፕሮግራም አስመልክቶ ነበር። ነገር ግን ርብቃ የማነሳ ኃይሏን ተጠቅማና የቀሩትን ተማሪዎች በማሳመን የ1970ውን ፕሮግራም ወደ 2000 ቀይረው ነበር። ካርሎይንም ይህንን ነገር ስታውቅ በመናደድ ማት ላይ መጮ ጀመረች። ወዲያውንም ርብቃ ወደ እነሱ ጋር ትመጣና ይበልጡኑ ካርሎይንን የሚያናድዱ ቃላቶችን መናገር ጀመረች። ማትም ከካርሎይን ሀሳብ ይልቅ እሱም የርብቃን ሀሳብ እንደወደደውና ከ1970ው ይልቅ የ2000 ደስ እንደሚል ይነግራታል። በዚህ ጊዜ ካርሎይን በጣም በመናደድ ከዝግጅቱ ቦታ በመልቀቅ ወደ ውጭ ትወጣለች። መኪናዋ ጋርም ደርሳ ወደ ውስጥ ልትገባ ስትል ማት ተከትሏት ወደ ውጭ በመውጣት ወደ እሷ ጋር ይመጣል። ምክንያቱም ዛሬ ካርሎይን ከታይለር ጋር ልትገናኝ ስለተስማማች ርብቃ እሷ እንዳትከታተላትና ታይለር የት እንዳለ እንዳታውቅበት ስለፈራች ነበር። እናም ካርሎይን ለማት እንዳሁኑ አዘናግቶ ርብቃን መያዝ እንዳለበትና በጭራሽ መጠራጠር እንደሌለባት ትነግሯለች። ስለ እሱ ምንም ሳትጨነቅ ከታይለር ጋር አሪፍ ጊዜ እንድታሳልፍና ታይለርን ሰላም እንዳልኩት ንገሪልኝ በማለት ይሸኛታል። እነ ዴመን ደግሞ ከቤት ለቀው ከሄዱ በኋላ ስቲቨን መጠጥ ይዞ አላሪክ ወዳለበት ክፍል ይገባና መጠጥ እየጠጡ ከአላሪክ ጋር መነጋገር ይጀምራሉ። አላሪክም ለስቲቨን በኤሌና ላይ ተስፋ ቆረጥኩኝ በማለት ይጠይቋል። እናም ይህንን ያለበት ምክንያት ከዴመን ጋር አብሮ ስለላካቸው ነበር። ስቲቨንም እሱ እዚህ መቆየት ፈልጎ እንደሆነ ይነግረዋል። በሌላ በኩል እነ ኤሌና ደግሞ ለሰዓታት ያክል ከተጓዙ በኋላ ጀርሚ ወዳለበት ቦታ ይደርሳሉ። ኤሌናም ለጀርሚ በጣም እንደናፈቃት በመናገር ሰላምታ ከተለዋወጡ በኋላ ዴመን እሱና ወንድሙ ስቲቨን ወደ ቫምፓየርነት የተቀየሩት በካትሪና አማካኝነት ሲሆን፣ ካትሪና ደግሞ በሮዝ እና አሁን ላይ እነሱ ማወቅ ያቃታቸው ነገር ቢኖር ሮዝ በማን ወደ ቫምፓየርነት እንደተቀየረች እንደሆነ ይነግሯል። ከዛም እሱ ከሙታን ጋር መነጋገር ስለሚችል ሮዝ እንዲያናግርላቸውና ይህንን ነገር ማወቅ ፈልገው እንደሆነ ይነግራቸዋል። ጀርሚ ግን እሱ ከዚህ ቀደም ከአናና ከቪኪ መንፈስ ጋር ሊነጋገር የቻለው ከዚህ ቀደም እነሱን ስለሚያውቃቸው እንደሆነና ሮዝን ከዚህ ቀደም ስለማያውቃት ይሄ ነገር ለሱ ከባድ እንደሆነ ይነግራቸዋል። ኤሌናም ሮዝና ዴመን ከዚህ ቀደም ግንኙነት ስለነበራቸው እሱን በመጠቀም ማወቅ እኮ ትችላለህ በማለት ነገረችው። ጀርሚም ወደ እሱ ጋር አንድ ሰው ሲመጣ ይመለከትና አሁን ከጓደኛው ጋር የሚያደርገው ነገር ስላለ በኋላ ላይ እናደርጋለን በማለት ወደ ጓደኛው ጋር ይሄዳል። ኤሌናም ጓደኛውን ዞር ብላ ስትመለከተው ይሄ ሰውዬ ከኦሪጂናል ቫምፓየሮች መካከል አንደኛው የሆነው ኮል ነበር። ኮልም በእጁ የቤዝቦል መጫወቻ እንጨት ይዞ ስለነበር ሳያስበው ዴመንን ጭንቅላቱን ይመታውና ወደ መሬት ላይ ይጥለዋል። ከዛም የመታበት እንጨት ስለተሰበረ በድጋሚ ዴመንን ለማጥቃት ሌላ እንጨት እያነሳ እያለ ዴመን ቀድሞት የተመታበትንና የተሰበረውን እንጨት በማንሳት ሆዱ ላይ ሰካበትና ለጊዜው ራሱን እንዲስት ያደርገዋል። ከዛም ዴመን እዛ አካባቢ ወደሚገኝና ኮል ያውቀዋል ብሎ ወዳላሰበው ቤት ኤሌናንና ጀርሚን ይዟቸው ወደዛ ይሄዳል። እግረ መንገዳቸውንም ጀርሚ ኮል ቫምፓየር መሆኑን ማመን እንዳቃተውና እንዴት እንደዚህ ያደርጋል በማለት ይነግራቸዋል። ዴመንም ከዚህ በኋላ ማንኛውንም አይነት ጓደኛ ሲይዝ ግዴታ ስለ ሰውየው ማንነት ማጣራት እንዳለበት ይነግረዋል። ወደ ቤትም ከገቡ በኋላ ጀርሚ ለዴመን የሮዝን ፎቶ ይዛሉ በማለት ጠይቀው፣ ዴመን ግን ፎቶዋን ስላልያዘ ጀርሚ በድጋሚ ከሮዝ ጋር ያሳለፍከውንና ሮዝ የምታስታውሰውን አንድ
በጣም መሳጅ ታሪክ ነገርን በማለት ይነግራል። ዴመንም ሮዝ ለትሞት አካባቢ በህልሙ አንድ ጥሩ ነገርን ያሳያት እንደነበርና በዛ ጊዜ ሮዝ ቫምፓየርነቷ ከሰውነቷ ወጥቶና ወደ ሰውነት ተመለሳ እንዲሁም ፀሐይ ላይ ካለምንም ቀለበት ከኔ ጋር አሪፍ ጊዜ ስታሳልፍ ነበር በማለት ይነግራል። ይህንን ባለበት ቅጽበት ሮዝ ወደነሱ ጋር በመምጣት ለጀርሚ መታየት ትጀምራለች። በሌላ በኩል ካርሎይን ደግሞ ወደ ጫካ ስትሄድ ከታይለር ጋር ትገናኛለች። ከዛም በጣም እንደናፈቃት ተነግረውና ሁለቱም መሳሳም ይጀምራሉ። እንዲሁም ወደ ዋሻ ውስጥ በመግባት ፍቅር ሲሰሩ ተመለከተን። በተመሳሳይ መልኩ ማተም ረብቃን በመኪናው ጭኖ ወደ ቤቱ ያደርሳታል። ከዛም ከመኪናው ከወረደች በኋላ ዛሬ ማት ለሷ ሲል ከካርሎይን ተቃራኒ እንደቆመና ቤቷ ድረስ ስላደረሳት በጣም ደስተኛ ትሆናለች። ከዛም ወደ ቤቷ ስትገባ እናቷን ኢስተር ቆማ ታገኛታለች። ረብቃን በፍጥነት ወደ እሷ ጋር ትሄድና አንገቷን አንቃ ከግድግዳው ጋር በማጋጨት እንዳልገልሽ ከፈለግሽ አንድ አሳማኝ ምክንያት ስጪኝ በማለት ትጠይቃታለች። ኢስተርም ቀድሜውኑ እኔ ስለሞትኩ ልገጂኛችን በማለት ትነግራታለች። በሌላ በኩል እነ ሮዝ ደግሞ ስለ አንዳንድ ነገር ከተነጋገሩ በኋላ አንቺን ወደ ቫምፓየርነት የቀየረሽ ማን ነው በማለት ስትጠይቃት ሮዝ ሜሪ ፖተር በተባለች አንዲት ሴት እንደተቀየረች ትነግራቸዋለች። እነ ዴመንም እንዴት ሜሪን ማግኘት እንደሚችሉ ግራ ሲገባቸው ትንሽ ጊዜ እንዲሰጧትና እስከዛ ድረስ ስለ ሜሪ እንድታጣራላቸው ትነግራቸዋለች። ስቴቨንና አላሪክ ደግሞ መጠጥ እየጠጡ መነጋገራቸውን ቀጥለው ነበር። ክላውስም ወደ እነሱ ጋር አንድ እንጨት ይዞ ይመጣና ይህንን እንጨት ሳሎን ቤት ውስጥ ቁጭ ብሎ እንዳገኘው እናም አሁን ላይ አንተ ጋር ከነበሩት ሁለቱ እንጨቶች መካከል አንደኛውን ስላገኘሁት የቀረኝ አንደኛው ነው ይለዋል። እንዲሁም አንደኛውን እንጨት አላሪክ ውስጥ ያለውና ሌላኛው ማንነቱ እንደደበቀው እንደሰማ ከአላሪክ ውጪ ያኛው እንጨት ያለበትን አድራሻ የሚያውቅ ከሌለ አላሪክን ባስወግደው ይቀለኛል በማለት ሊገለው ሞከረ። ስቴቨን ግን አላሪክን እንዳይገለው ያስቆመውና ባለፈው ፊንን ሲገሉት እሱ የቀየራቸው ቫምፓየሮች በሙሉ አንድ ላይ እንደሞቱ እናም አሁን ላይ ያንን ቢላ ተጠቅሞ ማንም እሱ እንደማይገለውና እሱን ከገደሉት በተመሳሳይ መልኩ እሱ የቀየራቸውን ቫምፓየሮች ስለሚሞቱ ምንም ሊያሰገው የሚገባ ነገር እንደሌለ ይነግረዋል። ክላውስ ግን ስቴቨንን ያዘናገውና ወደ አላሪክ ጋር በፍጥነት በመሄድ አንገቱን ቀጭቶ ይገለዋል። በመቀጠልም የካሜራው ትዕይንቶች ስቴቨን ለዴመን ደውሎለት ዛሬ የተፈጠረውን ነገር በሙሉ ሲነግረው ያሳዩናል። ዴመንም እና አላሪክ በጣም ተጎዷል ወይ በማለት ሲጠይቀው ክላውስ ጭራሹን አላሪክን ገሎት እንደሄደ ነገር ግን ከሞት የሚያስነሳውን ቀለበት ስላደረገ በሰዓታት ውስጥ ይነሳል በማለት ይነግረዋል። እቤት ውስጥ ደግሞ ኤሌናና ጀርሚ እየተነጋገሩ ነበር። ጀርሚም በአንቺና በዴመን መካከል ያለው ግንኙነት ምንድን ነው በማለት ሲጠይቃት ለምን እንደዚህ ልጠይቀኝ ቻልክ በማለት መልሳት ጠይቀዋለች። ጀርሚም ቅድም ሮዝ ራሱ ስለነሱ አንድ ነገር እንደነገረችውና እንደሚታየው ከሆነ በሁለቱ መካከል የተፈጠረ አንድ ነገር እንዳለ ይነግራታል። ኤሌናም በመገረም እየተመለከተችው እያለ ዴመን እነሱ ወዳሉበት ክፍል ሲገባ ንግግራቸው እዚህ ጋር ይቋጫል። በሌላ በኩል ኢስተርና ልጇ ርብቃ ደግሞ መነጋገራቸውን ቀጥለው ነበር። ኢስተርም የርብቃን ደካማ ጎን ስለምታውቅ ስለ ቤተሰብና እስካሁን ስላደረገችው ነገር ይቅርታ ትጠይቃት ጀመር። ርብቃም በኢስተር ንግግር አማካኝነት እንባ እየተናነቃት እያለ ኢስተር የርብቃን እጆች ትይዝና ላደረግኩት ነገር በሙሉ ይቅርታ አድርግልኝ በማለት ትጠይቃታለች። ይህንንም ባለቻት ቅጽበት እጇን እንደያዘቻት እዛው መንቀጥቀጥ ትጀምራለች። ከሰከንዶችም በኋላ መሬት ላይ ወጥቃ ስትሞት ተመለከትናት። ርብቃም የኢስተር ሰውነት ጋር ጠጋ በማለት በሐዘን ስሜት እየተመለከተቻት እያለ ክላውስ ወደ እሷ ጋር ይመጣና የተፈጠረው ነገር ምንድን ነው በማለት ይጠይቃታል። ረብቃም እናታችን ኢስተር ካሁን በኋላ የለችም በማለት ትነግረዋለች። ታይለርና ካርሎይን ደግሞ አብረው ተኝተው እየተነጋገሩ ነበር። ታይለርም በድጋሚ ከሚስቲክ ፎል ለቆ እንደሚሄድና ከክላውስ ባርነት ሙሉ በሙሉ ነጻ ሲሆን እንደሚመለስ ይነግራታል። በዚህ ጊዜ ካርሎይን ከዚህ በላይ የሚያሳስባቸው አንድ ነገር እንዳለና ከኦሪጂናል ቫምፓየሮች መካከል ፊን ሲሞት በተመሳሳይ መልኩ እሱ የቀየራቸውም እንደሞቱና አሁን ላይም እነ ዴመን እነሱ ከየትኛው ቫምፓየር እንደተቀየሩ ካጣሩ በኋላ የቀየራቸው ክላውስ ካልሆነ ካለ ጥርጥር ክላውስ እንደሚገሉት ትነግረዋለች። በሌላ በኩል ኤሌና ደግሞ እንቅልፍ ሳይወስዳት አልጋዋ ላይ ተኝታ ነበር። ዴመንም መጠጥ እየጠጣና ኮል ተመልሶ ወደዚህ ከመጣ ችግሩን ለመፍታት አስቦ እሱ ሶፋው ላይ ቁጭ ብሎ ነበር። ከዛም ኤሌናን ሲመለከታት እሷም እሱን እየተመለከተችው እንደነበረ ያያል። ከዛም በቀጥታ ወደ እሷ ጋር ይሄድና ከጎኗ ይተኛል። በዚህ ጊዜ ኤሌና ሮዝ ልትሞት ስትል ያደረገላት ነገር በጣም ጥሩ እንደሆነና ለምንድን ነው ለሰዎች ጥሩ ጎንን ልታሳይ የማትፈልገው በማለት ትጠይቀዋለች። ዴመንም ለአንድ ሰው ጥሩ ጎኑን ካሳየ በቀጣዩም ቀን ያ ሰው በድጋሚ ጥሩ ነገር ከሱ እንደሚጠብቅና ይህንን ነገር ደግሞ እሱ እንደማይወደው ይነግራታል። ለሰከንዶችም ያክል በዚህ መልኩ ከተነጋገሩ በኋላ ሁለቱም በዝምታ አይን ለአይን መተያየት ይጀምራሉ። ከዛም ዴመን የኤሌናን እጅ ሲይዛት ኤሌና የተለየ ስሜት ይሰማትና ከአልጋው ላይ በመውረድ ከክፍሉ ትወጣና ውጭ ላይ ብቻዋን ትቆማለች። ዴመንም ተከትሏት በመውጣት ምንድነው የተፈጠረው ችግር በማለት ሲጠይቃት ኤሌና ተመልሳ ወደ ዴመን ጋር በመሄድ ሁለቱም መሳሳም
መሳሳም ይጀምራሉ። ነገር ግን እየተሳሳሙ ያለ ጀርሚ ወደ እነሱ ጋር ይመጣል። ከዛም ሮዝሜሪ የት እንዳለች እንዳወቀችና አሁን ላይ ኬነሲ ውስጥ እንደምትገኝ ይነግራቸዋል። ስቴቨን ደግሞ ለሰዓታት ያክል አላሪክን ከተጠበቀው በኋላ አላሪክ ከሞት ይነሳል። ከዛም ከዚህ በላይ ክላውስ እንዲያደርግ መፍቀድ እንደሌለባቸውና ይህንን ነገር በራሳቸው ማጣራት እንዳለባቸው በመናገር ለስቴቨን አንድ ሐሳብ እንዳለውና እኔን ስደበድበኝ በኔ ላይ ያለው ሌላኛው ማንነቴ በመነሳት ራሱን ለመከላከል ይሞክራል ወይ ይህንን ነገር እንሞክረው በማለት ስቴቨን እሱን ደም በደም እስኪሆን ድረስ እንዲደበድቡ ያደርገዋል። ከደቂቆችም በኋላ አላሪክ ወደ ሌላኛው ማንነቱ ይቀየርና ሌላኛው ማንነቱ ለስቴቨን ከሁሉም ቫምፓየሮች አንተ በጣም ደካማ ነው በማለት ይስቅበት ጀመር። እነ ኤሌና ደግሞ የሜሪን አድራሻ ካገኙ በኋላ ለሶስት ሆኖ ወደዚያ ይሄዳሉ። ወደ ቤት ውስጥም ከመግባታቸው በፊት ዴመን ለጀርሚ አንተ እዚህ ውጪ ትጠብቀናለህ ይለውና እነሱ ወደ ውስጥ ይገባሉ። ወደ ቤትም ሲገቡ ውስጡ በጨለማ ተውጦና እቤቱ በቀይ ተሞላ ነበር። ወደ አንደኛው ክፍልም ሲገቡ ሜሪ ደረቷ ላይ እንጨት ተሰክቶባትና ሰውነቷ ከግድግዳ ጋር ተለጥፎ ነበር። እነ ዴመንም የተፈጠረው ነገር ግራ እየገባቸው እያለ ሳያስቡት ከኋላቸው ኮል እንጨት ይዞ ይመጣና ያሉበትን ክፍል በማብራት እሱ እንደገደላት ይነግራቸዋል። ከዛም የያዘውን እንጨት በመጠቀም ዴመንን ገፍትሮ መሬት ላይ ጥለውና በእንጨቱ ደጋግሞ ሰውነቱን መደብደብ ጀመረ። ዴመንም መሬት ላይ ወድቆ እንኳን የሚጨነቀው ለኤሌና ነበር። ከዛም ለኤሌና በፍጥነት ከዚህ ወጥተሽ አምልጪ በማለት ይነግራታል። ኤሌናም ከክፍሉ ልትወጣ ስትል ኮል ከሷ ፊት ለፊት ይቆምና አርፈሽ ተቀመጪ በማለት እሷንም ገፍትሮ ይጥላታል። በዚህ ጊዜ ዴመን ከመሬቱ ላይ በመነሳት እሷን አትንካት በማለት ሊያድናት ሞክሮ ነበር። ነገር ግን ከሱ በላይ ጠንካራና ኦሪጂናል ቫምፒር ስለነበር በድጋሚ ጥለውና በያዘው እንጨት እሱን መቀጥቀጡን ቀጠለ። በሌላ በኩል ስቴቨን ደግሞ ኦሪጂናል ቫምፒሮችን የሚገለው ቢላ የት ነው በማለት አላሪክ ላይ ለተነሳው ሰውዬ እየጠየቀው ነበር። ሰውየውም ሊነግረው ስላልቻለ በተደጋጋሚ በቦክስ ፊቱን ይደበድበውና አንገቱን አንቆ 3 እስክቆጥር ድረስ ካልነገርከኝ እገልሃለሁ በማለት ያስፈራረዋል። ከዛም ስቴቨን 1-2 በማለት መቁጠሩን ሲጀምር አላሪክ እንጨቱ ያለው አንድ ዋሻው ሲሆን ቫምፓየሮች ግን ወደ ውስጥ መግባት አይችሉም በማለት ይነግረዋል። ስቴቨንም አላሪክን እዛ ክፍል ውስጥ ይዘጋበትና ወደ ሌላኛው ክፍል ሲገባ ሳሎን ቤት ውስጥ ርብቃና ክላውስ ቆሞ ያገኛቸዋል። ከዛም እውነታውን አጣራኩ በማለት ሲጠይቁት አላሪክ የነገረውን ነገር በሙሉ ይነግራቸዋል። በዚህ ጊዜ ርብቃ እንጨቱ ያለበት ዋሻ ሰዎችን እንጂ ቫምፓየሮችን ወደ ውስጥ ስለማያስገባ አላሪክን ራሱን ከተዘጋበት ክፍል ታስወጣውና ይዛ ዋሻ ወዳለበት ቦታ አብረው ሲሄዱ ተመለከትን። ክላውስ ደግሞ ለስቴቨን ወንድሙ ዴመን ያሰበውን ነገር እንዳወቀበትና ኮል እዛ ስለነበር እውነታውን ሁሉ እንደነገረው ይነግረዋል። ኮል ደግሞ ዴመንን እስኪበቃው ድረስ ከደበደበ በኋላ ሁለቱንም ትቷቸው ከዛ ክፍል ለቆ ሄዶ ነበር። ኤሌናም ዴመንን እንዴትም ተታግላ ከመሬቱ ላይ ታነሳውና ተጎዳኩ በማለት ስትጠይቀው ዴመን አሁንም ቢሆን ስለ እሷ እያሰበ ቅድም ኮል ሲገፈትራት ጭንቅላቷን ጠርዙ መቷት ስለነበር እየደማ ነበር። ከዛም ቁስሏን ሊመለከትላት ሲል ኤሌና ታስቆመውና ከሱ ትሸሻለች። በዚህ ጊዜ ዴመን ቅድም ራሷ መታ እንደሳመችው አሁን ግን የምታሳየው ጸባይ በጣም እንደሚያስጠላ ይነግራታል። ከዛም የተፈጠረው ችግር ምንድን ነው በማለት ሲጠይቃት ስቴቨን ከአንተ ፍቅር እንደያዘኝ ያስባል በማለት ትነግረዋለች። ዴመንም ይዞሻል ወይ በማለት ሲጠይቃት ምን እየተፈጠረ እንዳለ ራሱ አልገባኝም በማለት ትነግረዋለች። ዴመንም በኤሌና ንግግር ይናደድና ትቷት ከክፍሉ ሲወጣ ተመለከትን። እነ ዴመን ደግሞ ከጀርሚ ጋር በመሆን በመኪናው ሶስቱን በዝምታ ተውጠው ጉዟቸው ጀምረው ነበር። ጀርሚም የኋላ ወንበር ላይ ቁጭ ብሎ ስለነበር የሮዝ መንፈስ ወደ እሱ ጋር ትመጣና እዚህ መሆኗን ለእነ ዴመን መናገር እንደሌለበት ብቻ እሷ የምትለውን ነገር በዝምታ እንዲያዳምጣት ትነግረዋለች። ከዛም አሁን ላይ ዴመንና ኤሌና ጸብ ላይ እንደሆኑና ስቴቨን ንጹህ አፍቃሪ ሲሆን በተመሳሳይ መልኩ ዴመንም እንደዛ እንደሆነ ነገር ግን ይህንን ባህሪውን ለማሳየት እንደማይፈልግና ዴመን ጥሩ ሰው እንጂ መጥፎ እንዳልሆነ ትነግረዋለች። ታይለር ደግሞ ምሽቱን የካርሎን ቤት ውስጥ ለማሳለፍ አስበው ወደ እሷ ጋር ሄዶ ነበር። ነገር ግን ክላውስ የሳላትን ስዕል ይመለከተውና ለካርሎን ኬት እንዳመጣችው ይጠይቃታል። እሷም ክላውስ በእሷ ላይ የማይሆን ጸባይ እያሳየ እንደሆነና ይህንን ስዕል እሱ እንደሳለው ትነግረዋለች። በዚህ ጊዜ ታይለር ለምንድነው ታዲያ እስካሁን አንቺ ጋር የተቀመጠው በማለት ሲጠይቃት ስዕሉን ከቁም ነገር ስላልቆጠረችው እንደሆነ ትነግረዋለች። ታይለር ግን በቅናት ስሜት ውስጥ ይሆንና ዛሬ ምሽቱን ሌላ ቦታ አሳልፋለሁ በማለት ትቷት ይሄዳል። በክፍል 19 የመጨረሻዎቹ ትዕይንት ላይ ርብቃ አላሪክን ወደዚያው ዋሻ ይዘው ትሄዳለች። ከዛም እሷ ወደ ውስጥ መግባት ስለማትችል ወደ ውስጥ እንዲገባና እንጨቱን ይዞት እንዲመጣ በመናገር ታስገባዋለች። በሩ ላይም እየጠበቀችው እያለ አላሪክ ወደ ውስጥ ይገባና እንጨቱን ከግድግዳ ውስጥ ፈልቅቆ ያወጣዋል። ከዛም ለርብቃ ይህንን ዱላ ተጠቅሞ አንድ ኦሪጂናል ቫምፒር እንደሚገል እሷ ከረዳችው ደግሞ ከሚገላቸው ኦሪጂናል ቫምፒሮች መካከል የመጀመሪያው እሷ እንደማትሆን ይነግራታል። አላሪክም ይህንን እያላት ያለው እሷ ቫምፒር ስለሆነችና
እዚህ ቢደበቅ እንኳን ገብታ ታጠቃኝም ብሎ ስላሰበ ነበር። ነገር ግን ርብቃ እሱ የምትፈልገው አንድ ነገር እንዳለና አንድ ኦሪጅናል ቫምፓየር እንዲሞት ብቻ ሳይሆን ሁሉም ኦሪጅናል ቫምፓየሮች እንዲሞቱ ፈልጋለሁ በማለት ተነግሯለች። አላሪክም በመተናገረው ነገር ግራ እየተጋባ ሲመጣ አላሪክ ያለበት ዋሻ ቫምፓየሮችን ወደ ውስጥ ባስገባም ርብቃ ግን ወደ ውስጥ ትገባለች። አላሪክም ይህንን ሲመለከት ከቀድሞ በበለጠ ግራ እየተጋባ ይመጣል። ከዛም አንቺ ርብቃ ደለሽም በማለት ሲነግራት ራሴን ላስተዋውቅልት ለውና የኔ ስም ርብቃ ሳይሆን ኢስተር ነው በማለት ተነግሯለች። እናም ቀድም ኢስተር የርብቃን እጅ በመያዝ ስትንቀጠቀጥ የምታታ ኃይሏን ተጠቅማ የራሷን መንፈስ በሷ ላይ እንዲነሳ ስላደረገችው ነበር። በመጨረሻም አላሪክና ኢስተር ኦሪጅናል ቫምፓየሮቹን ለመግደል ሲስማሙ ተመለከተንና ክፍል 19 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች ቪዲዮውን ላይክ፣ ለዚህ ቻናል ደግሞ አዲስ ሆናችሁ ሰብስክራይብ በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።